ትናንት ፒዮትሮ አንቶለሬ ነው ኤቴጌ! አትጩህ! ታዲያ መስጠት ያስፈለገስ እንደሆነ ንጉሰ ነገስት ምኒልክ ለንጉስ ኡምቤርቶ በቀጥታ ይልካሉ እንጂ ላንተ ለመልክተኛው ምን ብለው ይሰጣሉ? መልክተኛ? መልክተኛ ማለት መናክ ነው ኤቴጌ። የኢጣሊያ መንግስት ይሄን እንደሰደቡት ይቆጥራ። አንተው ራስህን ካልሰደብከው በቀር እቴጌ አልሰደቡም። ለራስህ በሰጠው ስም ነው እመቤት የሚጠቀሱ። የኢጣሊያ መንግስት መልክተኛ፣ መናክ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያክተዋል። እውነትህን ነው። ታጋሾችም ተራቂዎችም እናንተ ሆናችሁ እውነቱን ልንገርህ ቁንጥጫ ነክቶት እንደማያውቅ ህፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ። እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርሶ ዛሬ እንደ ቀልድ እኔን ይሳድባል፣ ነገ ግን ይቆጫል። እንዴት ነው በላይ የምቆጫው? ይቆጫል። እርሶ ሴት ነው፣ ብዙ ነገር አላወቅም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይወከሳል። ያን ጊዜ ደግሞ እርሶ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይታይካል። የውሉን ወረቀት ይስጡት። ይህን ሰው ምን አለ አንድ ብትሉኝ፣ ነገር ይዝለቅ እንጂ ኮንታንቶሎኒ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ ብል ቀዝቀዝ። በጣም ጥሩ። እናንተ ሁሉ ሁሉ እኔ የምናገረውን ነገር በጣም በንከት ነው ያየ። ጃንሆይ፣ ይሄ ውል ምንም ዋጋ የለው። የኢታሊያ መንግስት ይህን ወረቀት አያውቀው እኮ። እንዴት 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 ምትንቀኝ ነው? የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ አንተ? የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው አንተ? ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ አይርቅም። እንዲህ ያለ የውል ጉዳይ የኔ ሀገር ኢታሊያ በፍጹም አያውቀው። እሱ የእናንተ ፈንታ ነው። ልብ በል እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጅ ከኛ እጅ መኖሩ እንዳትረሳ አንቶኖሊ። እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩ የኢታሊያ ስም በኃይል ያስጠብቃል። የታላቋ ኢታሊያ ክብር በጉልበት ያሳውቃል። የኢታሊያ መንግስት ጦርነት ያደርጋል። ጦርነት ጦርነት! ስማ፣ የዛሬ ሳምንት አለ የኔን ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክን ፍኝ ሳይሆን እዚያው ጦር ሜዳ ላይ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ። ሂድ ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቀው። ያንተን ወንድነትና የጣይቱ ሴትነት ያን ጊዜ እንለየዋል። ሂድ ሂድ፣ መንገዱን ጨርቅ ያርግ። ወስደታ የቀረ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩል